ከፍቺ በኋላ ወንድምና እህት ሆኖ መኖር ይቻላል በትላንትናው የሰይፉ ዝግጅት የኔትዘብት በሙክታሮቪች ይህንን የሴፉን ፋንታውን ዝግጅት አየሁት ምን ትምህርት ይሰጣል ብዬ ብዙ አሰቡ ከፍቺ በኋላ ወንድምና እህት ሆኖ መኖር ይቻላል የሚል ነው መልእክቱ ግን እኮ ይህ መልእክት ከነዋይና ካይዳ ዝግጅት ጀምሮ ለህዝብ ተላልፏል ዳግማዊትና ሳምሶን ታደሰም ወይም ቤቢ ቀርበዋል ትናንት ደግሞ እነዚህ ቀረቡ መልእክቱ አንድ ነው ምንድን ነው ታዲያ የተደረገው ህዝብ ኖርማል እንዲያደርገው ተፈልጎ ነው ሰይፉ እንዲህ አይነት ፕሮግራም ሲሰራ ጎን ለጎን ስኬታማ ትዳሮችን በመፋታት ሂደት ውስጥ ገብተው ለልጆቻቸው ሲሉ ትዳራቸውን ያስቀጠሉ ሰዎችን በዚያው ቀን በዚያው ፕሮግራም ላይ ማቅረብ ነበረበት ለምን ቢባል ይህን ፕሮግራም የሚከታተሉ የተጋቡ አሁን ግን በፍቺ ሂደት ውስጥ ያሉ ይኖራሉ ትዳር ለመጀመር እያኮበኮቡም ያሉ አሉ ብዙዎች በተለይም ልጆችና ወጣቶች ፍቺን እንደ ኖርማል እንደ የተለመደ ቀላል ነገር ሊወስዱት ይችላሉ የሰይፉ ዝግጅቶች እጅግ በርካታ ሰዎች የሚከታተሉት ዝግጅት መሆኑ ልብ ይለዋል በመሰረቱ ፍቺ የቤተሰብ ተቋምን ማፍረስ ማለት ነው በክሽፈት የተጠናቀቀ ውጥን ነው ክሽፈትን ማወደስ ልክ አይደለም ፍቺ የፌለር ምሳሌ ነው ምንም ጀግንነት የለበትም ለልጆቻቸው ሲሉ በርቀት ሆነው መቀጠልም ብዙ የሚደነቅ አይደለም ብዙዎች አድርገውታል ኃላፊነትና ግዴታ ስላለባቸው እንደ እህትና ወንድም ሆነው ለልጆቻቸው ሲሉ ተለያይቶ መኖር በህግም በሞራልም የሚጠበቅ ነው አራት ልጆች አፍርተው ሲያበቁ ልዩነታቸውን አለመቻቻላቸው ሁለቱም ኢጎ እንዳለባቸው ያሳያል የተለያዩበት ምክንያት ምንም ሆነ ምን ሁለቱም ተጎርተዋል ሰይፉ ላይ ግን ቀርበው የማስመሰል ነገር አይቼባቸዋለሁ ሰይፉን በጥያቄው እጅግ የግል የሆኑ ጉዳዮችን ሲያነሳሳ ነበር በአደባባይ የማይቀርቡ ጥያቄዎችን ሲጠይቅ ነበር ለልጆቻቸው በማሰብ መታቀም ነበረበት ይሄ የኔትዝብት ነው የእናንተን ሀሳብ ጨምሩበት በትናንትናው ሰይፉ ዝግጅት የኔ ትብዝብት በሙክታሮቪች